የተከበራችሁ የምርት ሚዲያ ተከታታዮች በእያላችሁበት እንደምናላችሁ ምርት ሚዲያን ስለምትከታተሉ ሐሳብ አስተያየቶቻችሁን ስለምሰጡን እንደዚሁም ሰብስክራይብ ስለምታደርጉ እጅጉን አድርገን እናመሰግናለን። ምርት ሚዲያ በየለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችን እንደዚሁም ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ምርት ሚዲያ በየለቱ አዳዲስ ሰዎች እየተቀላቀሉት ቤተሰቦቹም እየበዙ እየበረከቱ በየለቱ አዳዲስ ጉዳዮችን እየተመለከተ ይገኛል። እናንተም ለምርት ሚዲያ አዲስ ከሆናችሁ እንግዲህ ቤተሰቡን በመቀላቀል በየለቱ የማያመልጧችሁን አዳዲስ ጉዳዮች ማግኘት ትችላላችሁ። ለዛሬ ለዕለተ ማክሰኞ ጥር 5 2012 ዓመተ ምህረት የተመረጡ አዳዲስ እና አነጋጋሪ ጉዳዮችን ይዘናል። አሁንም ከምርት ሚዲያ ጋር አብራችሁን ቆዩ። የሲዳማ ክልል የሚመረጥበት ህገ መንግስት በረቂቅ ደረጃ መጠናቀቁን አቶ ደስታ ሊዳሞ የሲዳማ ዞን ዋና አስተዳዳሪ አስተውቋል። ዋና አስተዳዳሪው እንዳስተውቁት በአሁን ወቅት አዲሱ የሲዳማ ክልል የሚመረጥበት የራሱ ህገ መንግስት በረቂቅ ደረጃ ተጠናቋል። ህገ መንግስቱን የማርቀቅ ስራ ቀደም ሲል የተጀመረ ሲሆን ከተረቀቀም አንድ አመት ያህል ሆኖታል ብለዋል። ረቂቅ ህገ መንግስቱ ላይ የሲዳማ ህዝብ አንድ ጊዜ እንዲወያይበት መደረጉን የተናገሩት አቶ ደስታ በህዝቡ መተቸቱና ማስተቸቱ እንደሚቀጥልም አስተውቋል ማለት ነው። በዚህ መሰረት እንግዲህ የሲዳማ ህዝብ በተለይም ደግሞ ከህዝብ ውሳኔ ጋር በተያያዘ ዞኑ ወደ ክልልነት የሚቀየርበት መንገድ በፍጥነት እንዲቃኝና በፍጥነት መንግስትም ያንን መንገድ እንዲመራ መጠየቁና በተደጋጋሚ እየጠየቀ ስለመሆኑ መግለጻችን ይታወሳል። ከዚሁም ጋር በተገናኘ እንግዲህ የሲዳማ ዞን ዋና አስተዳዳሪ የሆኑት አቶ ደስታ ሊዳሞ ሂደቶቹ በጥሩ ሁኔታ እየሄዱ መሆኑና በቅርቡ የሲዳማ ዞን ወደ ክልልነት የሚሸጋገርበት መንገድ እየተመቻቸ ስለመሆኑም ተናግረዋል ማለት ነው። ስለዚህም በቀጣይ እነዚህን ጉዳዮች በስፋት የመመልከቱ ዕድል ይኖራል ማለት ነው። እንደ ሲዳማ ሁሉ ወላይታ፣ ከፋ፣ ሀዲያና ሌሎችም ዞኖች እንግዲህ የክልልነት ጥያቄ እያነሱ ስለመሆናቸው በተደጋጋሚ መገለጹ ይታወቃል። ያ እንግዲህ በፌዴሬሽን ምክር ቤት የገባና በቀጣይ ውሳኔ የሚሰጥበት ነው ተብሎ ይጠበቃል። እስከዛው ድረስ ግን ሲዳማ ብቻ የክልልነት ጥያቄው በህዝበ ውሳኔ ተቀባይነት አግኝቶ በሂደትም ክልል የሚሆንበት መንገድ እየተመቻቸ እንደሚገኝ ክልሉ አስታውቋል ማለት ነው፣ ዞኑ አስታውቋል። ሌላው ጉዳያችን የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ዙሪያ ለአምስተኛ ጊዜ በአሜሪካ እየተወያዩ ይገኛሉ። ለአምስተኛ ጊዜ ስንል በግብጽ፣ በሱዳን እንደዚሁም በኢትዮጵያና በዋሽንግተን ዲሲ የተደረጉትን ጨምሮ ማለት ነው። ሚኒስትሮቹ እንግዲህ በስብሰባቸው በውሃ ሚኒስትሮች ደረጃ በተለያዩ ዙሮች ህዳሴ ግድብን በተመለከተ ያደረጓቸውን ድርድሮች ውጤት እየተመለከቱ ይገኛሉ ተብሏል። ባሳለፍነው ሳምንት ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ዙሪያ በአዲስ አበባ ሲያካሂዱት የቆዩት አራተኛና የመጨረሻው የቴክኒክ ውይይት ያለ ስምምነት መጠናቀቁ ይታወሳል። ውይይቱ ያለ ስምምነት የተጠናቀቀው ግብጽ የግድቡን የውሃ ሙሌት በተመለከተ አዲስ ሀሳብ ይዛ በመቅረቧ በመሆኑም የኤፌድሪ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫቸው ላይ ማስታወቃቸው ይታወሳል። ግብጽ ግድቡ ከ12 እስከ 21 ዓመት እንዲሞላ የሚል አዲስ ሀሳብ ማቅረቧና ኢትዮጵያ በበኩሏ ይህንን ሀሳብ በማንኛውም መልኩ እንደማትቀበል መግለጿን ነው ሚኒስትሩ በወቅቱ የተናገሩት። ሶስቱ ሀገራት ከዚህ በፊት የህዳሴው ግድብ በሰባት ዓመት ውስጥ እንዲሞላ ስምምነት ላይ ደርሶ የነበረ መሆኑ ይታወቃል። ለማንኛውም ግን ይህ ውይይት እንግዲህ እስካሁን ባለው ሁኔታ በስምምነት ሊጠናቀቅ ባለመቻሉ በቀጣይ ወደ ሀገሪቱ መሪዎች ይተላለፋል ተብሎ ይጠበቃል። ከዛ በኋላ የሚኖሩ ውሳኔዎች እንግዲህ ወደ እናንተ የምናደርስ ነው የሚሆነው። በሌላ በኩል ህገወጥ የጦር መሳሪያ አዘዋዋሪዎች በእስራት መቀጣታቸው ተነግሯል። ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ ሶስት ግለሰቦች እስከ 5 ዓመት በሚደርስ ጽኑ እስራት እንዲቀጡ በትግራይ ክልል የሽረ እንደ ስላሴ ከተማ ፍርድ ቤት ዛሬ ውሳኔ ማሳለፉ ተነግሯል። የከተማዋ የፖሊስ አዛዥ ኢንስፔክተር ገብረ ሚካኤል ገብረ ስላሴ እንደገለጹት ግለሰቦቹ ቅጣት የተወሰነባቸው 25 ሽጉጦች በህገወጥ መንገድ ይዘው ሲያዘዋውሩ በመገኘታቸው ነው። ግለሰቦቹ መሳሪያዎቹን ይዘው ሲዘዋወሩ በህዝብ ጥቆማና በጸጥታ ኃይሎች ክትትል ጥር 2 ቀን 2012 ዓ.ም በከተማዋ እጅ ከፍንጅ መያዛቸውን
የገለጹት አዛዡ ፖሊስ ምርመራውን በፍጥነት አካሄዶ ለከተማዋ ፍርድ ቤት በማቅረብ ውሳኔው እንደተላለፈባቸው አስረድቷል። ፍርድ ቤቱ ተጠርጣሪዎቹ የቀረበባቸውን ክስ ማስተባበል ባለመቻላቸው ቅጣቱን እንደወሰነባቸው አስታውቋል ማለት ነው። ሌላው የኢትዮጵያ ፓስፖርት ዓለም አቀፍ ተቀባይነቱ ከጊዜ ወደ ጊዜ እየጨመረ መምጣቱ ጥናቶች ገልጸዋል። የአዲሱ አውሮፓውያን ዓመት የሀገራት ፓስፖርት ዋጋ አመላካች ዝርዝር ይፋ ሆኗል። የኢትዮጵያ ፓስፖርትም ከ199 ሀገራት 96ኛ ላይ መቀመጡ ተነግሯል። የኢትዮጵያን ፓስፖርት የያዙ ዜጎች 43 ሀገራትን ያለ ቪዛ መጎብኘት እንደሚችሉም በዚሁ ጥናት ላይ ተገልጿል። የፓስፖርት ዓለም አቀፍ ተቀባይነት አመላካችን የሚሰራው ያለ ቪዛ ወይም እንደደረሱ ቪዛ በማግኘት መጎብኘት የሚቻልባቸውን ሀገራት በመውሰድ ጭምር ነው። ባለፉት 10 አመታት የኢትዮጵያ ፓስፖርት ደረጃ ከፍና ዝቅ ሲል መቆየቱን ያመለከተው መረጃው እንደ አውሮፓውያኑ አቆጣጠር በ2015 104ኛ እንደነበርና ያለፉትን 3 የአውሮፓውያን አመታት ግን በአንድ ደረጃ እንደተሻሻለና ከ99ኛ ደረጃ ወደ 96ኛ ላይ መቀመጡን አስታውቋል። በዓለም አቀፍ ደረጃ እንግዲህ በቅርቡ በወጣው ጥናት መሰረት በዓለም አቀፍ ደረጃ የፓስፖርት ተቀባይነት በማግኘት ጃፓን ቁጥር 1 ደረጃ ላይ እንደተቀመጠች በጥናቱ ላይ ተገልጿል። ኢትዮጵያም እንግዲህ ከዓለም ሀገራት በ96ኛ ደረጃ ላይ ተቀምጣለች። በሌላ ዜና በአሶሳ ላይ ታስረው የነበሩ የትግራይ ቴሌቪዥን ጋዜጠኞች መፈታታቸውን ዓለም አቀፉ ጋዜጠኛ ኤልያስ መሰረት ዘግቧል። የትግራይ ክልል ቴሌቪዥን የአዲስ አበባ ቢሮ አስተባባሪ አቶ አክሊሉ ደባልቀው ለዓለም አቀፉ ጋዜጠኛ ኤልያስ መሰረት እንደተናገሩት የትግራይ ቲቪ ጋዜጠኛ የሆነው ዳዊት ከበደና የካሜራ ባለሙያው በኃይሉ ውቤ ትናንት ምሽት በቤንሻንጉል ጉሙዝ ክልል አሶሳ ከተማ 3 ሰዓት ገደማ ታስረው ነበር። ከቀዳሜ ጀምሮ የተለያዩ ቀረጻዎችን ሲያካሂዱ ቆይተው ትናንት ስካውን ምክንያቱ ምንም እንደሆነ ባልታወቀ ሁኔታ ታስረዋል። እዛ ሆኖ የሰሩትና በቲቪ የተላለፈ ፕሮግራም እንኳን አልነበረም ሲሉ ገልጸዋል የትግራይ ቴሌቪዥን ቃል አቀባይ። የቤንሻንጉል ጉሙዝ ክልል ቃል አቀባይ አቶ መለሰ በየነ በበኩላቸው እኔ ለስራ ሌላ ቦታ ነኝ፣ ነገር ግን ስልክ በመደወል ለመረዳት እንደቻልኩት የትግራይ ቲቪ ጋዜጠኞቹ የነበረን አሰራር ተከትለው አልመጡም። ይህ ማለት ወደ ክልሉ ለዘገባ እንደሚመጡ ለክልሉ ኮሙኒኬሽን አላሳወቁም። ምን መስራት እንደሚፈልጉ ነግረውን እኛም ባለሙያና አስፈላጊ ከሆነ የጸጥታ አካላት መድበን መሆን ነበረበት አሰራሩና ሂደቱ። ለምሳሌ እኔ እንደ ክልሉ ኮሙኒኬሽን ኃላፊ ስለመምጣታቸው የማውቀው ነገር የለም። ታሰሩ ሲባል እንደሌላው ሰው ነው የሰማሁት። አሁን ግን የታሰሩበት ምክንያት ምን እንደሆነ በትክክል አጣርተን በቀጣይ የምናሳውቅ ይሆናል ሲሉ ገልጸዋል ማለት ነው። በሌላ ጉዳያችን የኦሮሞ ፌዴራሊስት ኮንግረስ ለተሟላ ፌዴራል ስርዓትና ትክክለኛ ዲሞክራሲ መስፈን በትኩረት እንደሚሰራ የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ አስታውቋል። ኦፌኮ እንግዲህ ቀደም ብለን ትናንትም በዘገባችን እንደገለጽ ነው በድሬዳዋ ከተማ ከሚገኙ ደጋፊዎቹ ጋር በድሬዳዋ ስቴዲየም ተገናኝቷል። የድርጅቱ ሊቀመንበር ፕሮፌሰር መራራ ጉዲና በስፍራው ለተገኙ ደጋፊዎች እንደተናገሩት ድርጅታቸው ለፌደራላዊ ስርዓትና ለትክክለኛ ዲሞክራሲ መረጋገጥ በትኩረት ይሰራል ብለዋል። የኦሮሞ ህዝብ አንድነቱን አጠናክሮና ጠብቆ በሀገር ግንባታ ሂደት ላይ ወሳኝ ሚና መጫወት እንዳለበትም ተናግሯል ዶክተር ፕሮፌሰር መራራ ጉዲና። አላማችን በሀገር ውስጥ ትክክለኛ ዲሞክራሲና የፌደራል ስርዓት መገንባት ነው ያሉት ሊቀመንበሩ ኦፌኮ በቀጣይ ለኦሮሞ ህዝብ ዘላቂ ጥቅም መረጋገጥ እንደሚሰራም ተናግሯል። በስፍራው የተገኙት የድርጅቱ ደጋፊዎችም የሚያጋጥሙ ችግሮችን በመነጋገርና በመወያየት በመፍታት በቀጣይ የሚካሄደው ምርጫም ሰላማዊ እንዲሆን የነቃ ተሳትፎ እንደሚያደርጉ ተናግረዋል ማለት ነው። ኦፌኮ በቀጣይም እንግዲህ ከደጋፊዎቹና ከሚመለከታቸው አካላት ጋር የሚያደርገውን ውይይትና የምርጫ ቅስቀሳውን እንደሚቀጥሉ በዚሁ አጋጣሚ ተገልጿል ማለት ነው። ሌላው የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ከአማራ ብዙሃን መገናኛ ድርጅት ጋር በነበራቸው ቆይታ የጥምቀት በዓልን በተመለከተ የተደረጉ ዝግጅቶች ላይ ማብራሪያ ሰጥቷል። በጎንደር የዘንድሮ ጥምቀት በዓል ላይ ከ2 ሚሊዮን ህዝብ በላይ እንደሚታደም ተገምቷል። በዓሉን በድምቀት ለማክበር ሰፊ ዝግጅት ተደርጓል። በርካታ የሀገር ውስጥና የውጭ እንግዶች በበዓሉ እንዲታደሙ እየተሰራ መሆኑንም ገልጸዋል።
እንግዶችን በብቃት ለማስተናገድም አብይና ንዑሳን ኮሚቴዎች በየዘርፉ ተዋቅረው ሰፊ ስራ ሲሰራ ቆይቷል ብለዋል። የጸጥታ ሁኔታ አስተማማኝ እንዲሆን ከበዓሉ ጋር በተያያዘ ያለው የንግድ እንቅስቃሴ የተሻለ እንዲሆንና ሆቴሎች እንግዶችን ለመቀበል ሰፊ ቅድመ ዝግጅት እንዲያደርጉ ሲሰራ ቆይቷል። አሁንም ተጠናክሮ እየተሰራ እንደሆነ ተናግሯል። የጥምቀት በዓል ሃይማኖታዊ በዓል በመሆኑ በሚመለከታቸው አካላት ሃይማኖቱን አስተምሮ የሚገልጽ ዝግጅት እየተደረገ እንደሆነና የጎንደርን የበዓሉ አከባበር ባህላዊ ገጽታም ሳይበርዝ እንዲከበር እየተሰራ መሆኑን ተቀዳሚ ምክትል ከንቲባው ገልጸዋል። በዚህም በየአካባቢው ወጣቶች ተደራጅተው የተሻለ በዓል ለማክበር ሲዘጋጁት መቀየታቸውን አስታውቋል። በዓሉ በስኬት እንዲጠናቀቀ የጎንደር ከተማና አካባቢው ህዝብ ሚናው ትልቅ እንደሆነ አንስተው ሁሉም ሰው እንግዶችን ተቀብሎ በማስተናገድ በኩል የድርሻው እንዲወጣ መልእክት አስተላልፈዋል። በመጨረሻው ጉዳያችን በኤክሳይዝ ታክስ ረቂቅ አዋጁ ላይ በትንባሆ ምርቶች ላይ እንዲጣል የታሰበው ታክስ መጠን ዝቅተኛ በመሆኑ ማሻሻያ እንዲደረግ ተጠይቋል። የኢትዮጵያ ምግብ መድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ለኢትዮ ኤፍኤም 107.8 እንዳስታወቀው የትንባሆ ዋጋ አሁን ካለበት በሶስት እጥፍ ቢጨምር ትንባሆ በኢትዮጵያ እያደረሰ ያለው ጉዳት በ40% ይቀንሳል ብሏል። መንግስት በቅርቡ ያዘጋጀው ኤክሳይዝ ታክስ ረቂቅ አዋጅ መሰረት በትንባሆ ምርቶች ላይ ሊጣል የታሰበው የታክስ መጠን አጫሾችን የሚያበረታታ በመሆኑ ማስተካከያ እንዲደረግ ባለስልጣኑ ጠይቋል። የኢትዮጵያ ምግብ መድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የህግ ባለሙያ አቶ ደሞዝ አማን በቅርቡ በገንዘብ ሚኒስቴር የተዘጋጀው ኤክሳይዝ ታክስ ረቂቅ አዋጅ ሲጋራ ላይ ያስቀመጠው የግብር መጠን በእጅጉ ያነሰ ነው ሲሉ ተናግረዋል ማለት ነው። ምርጥ ሚዲያ ለዛሬ ያዛቸው ጉዳዮች እነዚህን ይመስላሉ። ከምርጥ ሚዲያ ጋር ስለምትቆዩና መሰግናለን። መልካም ጊዜ።